ዛሬ ለማራኪዎች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ በማራኪዎች ነው የገባሁት፣ በማራኪዎች ገብቻለሁኝ። እንዴት ናችሁ? ብቅ በሉ። የት ናችሁ አላችሁ ሆይ? ወዳጆቼ ወዴት ናችሁ ትላላችሁ። ተዘጋጅቼ እየጠበቅኩ ነበር፣ ዮኒ እስኪወጣ። ዮኒ አስማኛው ዮኒ ነበርና እሱ እስኪወጣ እየጠበቅኩ ነበር፣ ልገባ ማለት ነው። እንዴት ናችሁ? ሰላም ናችሁ ማራኪዎች? የማራኪዎች አመሰግናለሁ። ዛሬ በእናንተ ፔጅ ነው የገባሁት። መጨጊያሽ ወርቅ አለሽ ወይ አለሁኝ። ረረረረረ ማነች መጨጊያሽ? መጨጊያሽ ማነች? እኔ መጨጊያሽ የምትባል ሴት አላውቅም። እኔ ማነች መጨጊያሽ? ፌስቡኮች እንዴት ናችሁ? ሰላም ናችሁ? መጀመሪያ ግን እገዝታለሁ። አቤቱ እግዚአብሔር አምላኩ ተሳዳቢውን፣ ተናጋሪውን አፉን አንደበቱን ይያዝልን። አሜን በሉ። እዚህ ፌስቡክ ላይ የመጣ የሚሳደበውን አንደበቱን ይያዝልን፣ ይያዝልን። አሜን በሉ። ተሳዳቢውን፣ እውነት ተሳዳቢውን፣ አስሙረኛውን፣ ነገረኛውን፣ አሽሟጣችሁን፣ ፎታችሁን የያዝልን ትላላችሁ። ሌላውን እንችለዋለን፣ ስድቡንም እንችለዋለን። እንዴት ናችሁ? ሰላም ናችሁ ሆይ? ሊማ አለች ዮኒ። እየጠበቅኩ ነበር ተዘጋጅቼ ማለት ነው፣ እስኪወጣ ዮኒ ሳ ዮኒ ቁጭ ብሏል። እና ስድባችንን ጠጣን፣ ጠጣን ስድባችን። ስፖርታት ስፖርት የሰራችሁ የተንደባለላችሁ አሌክስ አለ። ችግር አለ በነገራችን ላይ ትክስ ስማችሁን አስተካክዬ ካላነበብኩኝ ችግር አለ። አማርኛ በእንግሊዝኛ የማንበብ ትል ረዴት አለች። ሀይ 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 ሀይ፣ ሁላችሁን በጣም ነው የማመሰግናችሁ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ በጣም ሰላም ነኝ። አይ ሲሪየስ የሆነ ኢሹ እያወራ ነበረ። ድምፄ ይሰማል? ድምፄ ጥሩ ነው? መሽናሽ ወርቅ፣ አይ አስተካክል አስተካክል። መጨጊያሽ ነው የምን የሰው ስም ማበላሸት ነው። መጨጊያሽ መጨጉ ደግሞ ቆልመት ሲደረግ ደግሞ መጨጉ ትሆናለች ማለት ነው። ሮማን ሰላም፣ ሮማንዬ እንዴት ነሽ? ሰላም የምወድሽ የማከብርሽ የምሳሳል አሽሙረኛው ብሏል። አብዶ አካም አካም አብዶ እንዴት ነህ አብዶ? ምን ነው ህፃን ልሁን አልሽ ብሏል አንድ ወንድሜ። ጽኔ ጌታ ምን ላርግ? ለእናቴ እኮ ህፃን ነኝ። ቃልዬ ቃልዬ አፉ ብዬ አለው ትላለች። ቃልዬ ቃልዬን ታውቋታላችሁ? በእናታችሁ ቃልዬ ዩቲዩባን እየገባችሁ እስቲ ተመልከቱ። ምርጥ ምርጥ ዘፈን አለ። ገሌላዬ ማለች። ማርዘነብ ማርዘነብም አለች፣ ማርዘነብም አለች። ካራቴ ካራቴ አለ። የሌለ ነገር የለም፣ የሌለ ነገር ይሻላል። እኔ ዩቲዩብ ላይ ደግሞ ኑ ደህና ደሩ። ቆይ ትንሽ ቆይ፣ ሀሊማ ሀሊማ የእኔ ውድ ቆይ፣ ትንሽ ቆይ። አም ጀስት ጆኪንግ። ወደ ስራ ወደ ስራ ወደ እንቅልፍ። እኔማ ነገም ደግሞ ስራ አለ። የአቃቂ ምስቴ ያለሽልኝ አቃቂ ሚስቴ እኔን የምትመስል ልጅ አቃቂ ላይ ጠፍታብሃለች። የኔ ውድ ወይዬ ቃልዬ፣ እኔ ማር እንዴት ነሽ? ስድብ ተቀበይ። በማሲንቆ ነው። አረ ምን አሰራደበን፣ አረ ምን አሰራደበን። ይሄው እግዚአብሔር እኮ ለእኛ ሊያስተምር ማለት ነው። እግዚአብሔር እኛ ሊያስተምር አጠገብ እንዴት እንደሚችል እኮ እያሳየን። አይገርማችሁ? አሁን የምናውቀው ልጅ ካሌ በጣም አሪፍ ልጅ በጣም ነው የሚያሳዝነው። ታሪኩን እያየሁኝ ነበር እና አባቱም ኮሞሮስ ላይ በተከሰከሰው ኢትዮጵያ ኮሞሮስ ላይ ተጠልፎ ኮሞሮስ ላይ የወደቀ ፕሌን አለ እና እዛ ውስጥ የነበረ ሰው ነው። አባቱም በአደጋ ነው የሞተው እና በፕሌን አደጋ እሱም በመኪና አደጋ ነው የሞተው። የሚያሳዝን ነው። በቃ እግዚአብሔር እንደሚችል እኮ እየነገረ ነው። እችላለሁኝ፣ በቃ እኔ እችላለሁኝ እኮ ነው፣ እኔ ፈጥሬያቸዋለሁኝ። እግዚአብሔር አምላክ እውነት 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 ነው የምላችሁ። በጣም በጣም በቃ እንደው አመስጋኞች መሆን አለብን፣ በጣም ቅኖች መሆን አለብን ወገኖቼ። ምክንያቱም መቼ እንደምንሄድ አናቅም። አምሮብሽ አመሰግናለሁኝ። መቼ እንደምንሄድ አናቅም። አስቡት እውነት
አዲስ እድነሽ? አይ ትንሽ ቆይቻለሁ፣ ኦልሞስት አመት ሆነኝ አልተገናኘንም። መንግስቱ ሰላም፣ መንግስቱ እንኳን ወደ እኔ ቤት መጣ። መጀመሪያ ሊና እባላለሁ። እንኳን ወደ እኔ ቤት መጣ። አዲስ እመስላለሁ? እርድ እመስላለሁ? አይ አይደለሁ። ቃልዬ፣ እኔ ማራው ተኝ ማርዬ፣ ተኝ ሀሊማዬ፣ እኔ ውድ ተኝ። አይ ነው ሌሊት እንደሆነ አውቃለሁ። እኔ ጋ ገና ነው፣ እኔ ጋ ገና ከሰዓት ነው። ከስራ መጥቼ እንግዲህ አዳር ነው የምሰራው። ከስራ መጥቼ ረጅም ሰዓት ነው የምሰራው፣ 12 ሰዓት ያህል ነው የምሰራው ማታ። እግዚአብሔር ይመስገን። በቃ አመሰግናለሁ። ይሁን በቃ ማለት ስንፍና፣ እግዚአብሔር ጤና ከሰጠን ማመስግነን መስራት ነው አይደለም? እና አመሰግነዋለሁ። እግዚአብሔር ይመስገን። ሰርቼ መጥቼ ተኝቼ ከዛ ከተነሳ በኋላ ቆይ እስቲ ዛሬ ብዬ ነው ምንድነሾ፣ በሰላም አሳድሩኝ። አዳዲስ ሰዎች አላችሁ? ዛሬ በማራኪ ብዙ ጊዜ በራሴ ፔጅ ነው የምገባው፣ ዛሬ ግን በማራኪ ተከስቻለሁ። የማራኪዎች አመሰግናለሁ። የማን እንደሆን ሻላቀ የአቃቂን ሚስቴን አፋታሽኝ። ረድዬ ሰላም፣ ረድዬ እንደምናለሽ የኔ ማር። የአቃቂ ሚስቴን አፋታሽኝ እያለኝ ነው። ሰላም ሰላም ሰላም፣ ትግስትዬ እኔ ውድ እንደምናለሽ። ኧረ በህግ እኔ አቃቂም አልነበርኩም፣ ቃልቲም አልነበርኩም። መሀሉ ኦኬ፣ መሀሉ መሀሉ እንዴት ነሽ ልኝ። ሀበሻ ነኝ። የሽኖ ልጅ የሸኖ ልጅ። ዋው ሸኖ የቅቤ ያለበት ነው ሸኖ። ዋው ይናገሩ። ዞሮ ዞሮ ስብከት ላይ ያው አይ ስለ ስብከት ሳይሆን እውነት ዛሬን በትክክል እንኑር፣ አመስጋኞች እንሁን። ይሄ ልጅ አሁን ለእኛ ለኢትዮጵያ በጣም ምቾቱን ተበት አድርጎ እንግሊዝ ሀገር ነው ያደገው እና ኢትዮጵያ ሄዶ ለእኛ ጥሩ ፊገር የኢትዮጵያን ጥሩ ነገር ለማሳየት ሞክረዋል። ብዙ ቦታ እየሄደ ነው እና አመስጋኞች ነን ወገኖቼ። ሞት በጣም ረክሷል። አሁን ሞት እዚህ ሀገር ኦልሞስት ከአንድ ወር በፊት ይመስለኛል ኮቤ የሚባለው የእውቁ የባስኬትቦል ተጫዋች ከልጁ ጋር ወጥቶ ነው የቀረው እና ሚስትየዋ በቀደም ስትናገር ነበረ። ምንድን ነው ያለችው? ከረጅም ብዙ ቢዝነሶች አላቸው እና እሱም ያሰለጥናል ብዙ ቢዝነስም አላቸው እና ምን አለች መሰላችሁ? ብዙ ጊዜ አብረን ያሳለፍነው ጊዜ አብረን ብዙ ጊዜ አሳልፈን አናቅም ነበረ። ከቅርብ ጊዜያቶች በኋላ ምንድን ያደረገው ፕላን አድርገው ነበረ ከሚስቱ ጋር አብረን እናሳልፋለን የሆነ ቦታ ብሏት ፕላን አድርገው ነበረ። ግን ፕላኑን እንኳን ሳያሳካ ከሚስቱ ጋር ያሰበውን ነገር እንትን ሳይል ነው የሞተው እና ወገኖች፣ ስለምንም ከሰከንድ በኋላ ስላለው ነገር ምንም ሹር አይደለንም። ምንም ሹር አይደለንም። ስለዚህ በዚች ደግሞ በአጭር ጊዜ ውስጥ መተን በዚች ለአጭር ዘመን ደግሞ ለአጭር ዘመን ለዚች ለአጭር ህይወት መተን እንሰዳደባለን፣ እናሽሟጥጣለን። ይቅርታ በር እየተንኳኳ ነው፣ እመጣለሁ። እንዳትሄዱ ትላላችሁ። ቅርታ ልጄን የሚፈልጉ ጓደኞች መጥተው ነው። ቃል ቦልክልኝ ታስተኛኝ። ቃል እየከባ እንደ እኔ ነው የምትቦልከው። ኢትዮ ላቨርስ ህሊና ዊ ዛሬ ሞክሻ አገኝቻለሁ። ህሊና ሰይድ ህሊና ዋው ህሊና ሰይዳ በጣም ነው የሚያሳዝነው ትጅዬ፣ በጣም ነው የሚያሳዝነው። በጣም ስፔሻሊ የዚህ ልጅ ደግሞ እኔ መጀመሪያ አንድ ሰሞን ዝም ብሎ ፎቶ የለጠፉ ከሌ አደጋ የሆነ ባለፈው እንትና የአርቲስቱ ልጅንም ሞቷል ብለው አልነበረ? እና እንደዛ መስሎኝ በቃ ተነስቼ ከእንቅልፌ ተነስቼ በእንት በህልሜ ነው እየቀለዱ ነው ምናም ብዬ ብዙ ፔጆች መጨረሻ ላይ ሹር የሆንኩት ዮኒ ለጥፎት ነበረ። ኢቨን እንትና ጌጡ ተመስገን የሚባለው ለጥፎት ነበር እና የወሬሽ ወይስ የትርስት የትምህርት ርዕስ ምንድነው? አመስጋኞች እንሁን፣ ተሳዳቢዎች አንሁን። ምክንያቱም ህይወት አጭር ነች። ምንም ሹር ባልኖንበት ሀገር ምንም ሹር ባልኖንበት ዘመን ላይ የኖርን
በጎሳ እንሳደባለን፣ በሴትነት ሴትን እናንቋሻለን። ወደ ስድብ እመጣበታለሁ። ወደ ሴት ወደ ሴት የሚሰዳደበውን ስድብ እንመጣበታለን። እና እንደሱ አናድርግ። ምን እርግጠኛ ሆነን ነው? እግዚአብሔር አምላክ እነዚህን ሰዎች እኮ የሚወስደው እነኛ ከእነሱ ስለተሻልን አይደለም። ዛሬን የኖር ነው እኛ ዛሬን የኖር ነው ከእነሱ እንድንማር። ትናንትና ነበር ቆሞ ነበረ፣ አሁን ግን የሉም ነው ንሉ ተደብቄ ከሁሉም ርቅ። ኧረ ምን በወጣሽ? ለምንድን ነው የምትኖሩ ተደብቀሽ ከሁሉም ርቀሽ? ሆነ ወንድ ነህ በጣም ነው የሚያሳዝነው። በጣም ስፔሻሊ ደግሞ ታሪኩን ሳሰማና ቅድም እያልኩ ነበር፣ አባቱ ስለ አባቱ የተናገረው ነገር ነበር። አባቴ በኮሞሮስ ደሴት ላይ ነው የሞተው በፕሌን አደጋ ያለ ነበርና በጣም ነው የሚያሳዝነው። አሊ ሰላም፣ እንዴት ነህ አልዬ? እንዴት ነህ? ለመጀመሪያ ጊዜ ነው መሰለኝ ወደ ቤት የመጣው። ህሊና እባላለሁ። ባለትዳርና የአንድ ጎረምሳ ልጅ እናት ነኝ። እና እዚህ ጋ ትዳር አልክ። በጣም ጥሩ ወንድም፣ ጥሩ ጓደኛ ኮንክ፣ እቀበልሃለሁ። ትዳር ግን ትዳር እኔ ትዳር ከትዳር ላይ ትዳር ከትዳር ላይ ይሄ ውሽማ ይሄ ማጭበርበር አይመቸኝም። ነውር ነው፣ ካካ ነው። ናናናናና ትላላችሁ። የኔ ማር ፋስዬ መታለች። ፋስዬ እቴ፣ ፋስዬ እንደምናለሽ ልኝ የኔ እናት። ፋስዬ ዩቲዩብ ላይ እንዴት አይነት የሚገርም ፌስቡክ ላይም አለች። ዩቲዩብ ላይ የገባች ብታይዋት የሚገራርም የኪሮሽ መስራት ኪሮሽ የምትወዱት ልጆች ዳንቴል ምናምን የምትሰሩ ልጆች ፋስዬን ሄዳችሁ ተመልከቱ። እኔንም አበረታቱኝ። አሁን 109 ሰው ይታየኛል። ይሄ 109 ሰው ምን ያህሉ ነው ዩቲዩብ ላይ የሄደ የሚያየው? እኔ እኮ ዩቲዩብ ላይ እኮ እማልሰራው ነገር የለም። ለእናንተ ስል እማለው ነው እገለበጣለሁኝ፣ እማላደርገው አበስላለሁኝ፣ ቤት አጸዳ፣ እማልሰራው ስራ የለም። እማልትላላችሁ ዩቲዩብ ላይ እኔ እማልሰራ ይኸው ጠይቋቸው። ዩቲዩብ ላይ ያልሆንኩት እኔ ዩቲዩብ ላይ ስድብ ብቻ ነው የማልሳደበው። በቃ ስድብ አልሳደብም እንጂ እማለው ነው የለም። እውነት ነው ውዴ። እስካለን ድረስ በህይወት እስካለን ድረስ በፍቅር እንኑር፣ እባካችሁ በፍቅር እንኑር። ሌላው ሌላው ኢሹ ደግሞ ሌላው ኢሹ ስለ አባይ ነው። አባይ እንግዲህ የኛ ህልውናችን ነው፣ ህልውናችን ነው። ጋሼ ትራምፕ ደግሞ እየገፉ ነው አሉ አባይ ላይ። በነገራችን ላይ አሁን በደምብ ደረቴና ነፍቼ ነው የምናገረው። አባይ ህዳሴ ግድብ ላይ ለሶስት ዓመት ያህል ኖር ያለሁኝ ለሶስት ዓመት ያህል ኖር ያለሁኝ እየወጣሁ የምተመለስኩ ማለት ነው። ባለቤቴ አባይ ላይ ነበረ። በእናንተ በዝና የምታውቁት ኢንጂነር ስመኘው በደንብ በቅርብ ማቀው ከባለቤቴ ጋር ገና አባይ ሲጀመር የሚሰሩ የነበረ ሰው ነበር። እና በጣም የሚያሳዝን ልብ የሚሰብር ነገር ነው የእሱም ነገር። ምክንያቱም አባይን ነጭ ላብ እያላበው ከአዲስ አበባ እንደዚህ አይነት ሰው ይመጣል፣ ዛሬ ጎበኛል ሲባል ሄዶ ሲያሳይ፣ እንደ አርቲስቶች ይመጣሉ ሄዶ ያሳያል። በዚህ ስራው አለ፣ በዚህ የሰራተኛውን ማኔጅ ማድረግ አለ፣ ብዙ ነገር ነበረው። አባይ ስመኘው የኢንጂነር የመብራት ኃይሉ ራሱን ገሎ ወር ተገሎ ሞቷል የሚባለው ወንድማችን ማለት ነው። እና ይሄ ሰው የለፋው እንደሌላው እሱም እንደሌላው ኢትዮጵያዊ የተለየ ኢትዮጵያዊ ሆኖ አለም። እሱ የተለየ ኢትዮጵያዊ የተለየ ነገር ስላለው አለም ኢትዮጵያዊ ግን የተለየ ሚንስ ኢትዮጵያ ለእሱ ምንም የተለየ ነገር አላደረገችለትም። ብዙዎቻቸውን እንደሰረቁት አይነት ሰዎች አልነበሩ። ሚዲየም ላይፍ የሚኖር ሰው ነበረ። ልጆቹን ሶስት ልጆች ነበሩት ሳሚት እና እድሉ ገጥሞን አንድ ቀን አብረን እያወራን ነበረ በዛ አባይና አዲስ አበባ ትንሽ ፕሌን አቢሲኒያ የምትባል ፕሌን ነበረች እና በእሷ ነበር እየተመላለሰ የሚሰራው። ይህ ሰው በጣም ነው የሚያሳዝነው። በጣም የደከመ ሰው ነው። አባይ እንደምታስቡት አላቅም። እዚህ ውስጥ ከሄዳችሁ ጎብኝታችሁ ያላችሁ ሰዎች አባይ ላይ ወታችሁ ወላፈኑ በጣም ነው የሚጋረፈው። በጣም ሙቀት አለው። በጣም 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 ሙቀት አለው። እዛ አሁን ሰው እየገባ ሲሄድ ዛፍ እየተከሉ ምናምን ሲሄዱ እንጂ መጀመሪያዎቹ ኢንጂነር ስመኘው ወይኔ ባለቤት የነበሩ ጊዜ በኮንቴነር ውስጥ ተቀምጠው ብዙ ሰዎች አሉ። በኮንቴነር ውስጥ ተቀምጠው ነው አባይ ነው የሰሩት። አባይ ከመገንባቱ በፊት ነው የማውቀው። እዛ ላይ ብዙ ነገር አለው። አዎ፣ በነገራችን ላይ ዩቲዩብ ላይ ግቡና እዚህ ፌስቡክ ላይ ግቡና አባይ ሳይገነባ በፊት አባይ ላይ የተነሳቸው ብዙ ፎቶዎች አሉና ሂዱና አዩ። ይሄ ውሸት ወሬ ማሳመር ምናምን አይደለም። የማላቀውን ያላቅም የማቀውን ነው የምናገረው። ማላቀው የማያውቁትን የምናገር ነውር ነው ስለሆነ ማለት ውሸት ስለሆነ እና ይሄ ሰው በጣም የሚያሳዝን ሰው ነው። በጣም የለፋ ሰው ነበር። ይሄ አልነበረም ድሪሙ።
በቃ ቶሎ ቶሎ ሰርቶ በእርግጥ ፕሮጀክቱ ከባድ ነው፣ ፕሮጀክቱ ትልቅ ነው። ወደ ውስጥ ዲፕሊ ከገባም በጣም ብዙ ጣጣ አለው። ፕሮጀክቱ በጣም ትልቅ ነው። ፕሮጀክቱ እንዳሰብነው እንሰራዋለን ብለን እንደተነሳ ነው አይደለም። በጣም ብዙ ነገሮች አሉ። ብዙ የውጭ ሰዎች ናቸው የሚሰሩት የነበሩት እና ብዙ ሳሊን የሚባል የግልገል ጊቤ ዋንን፣ ጣና በለስን፣ ጊቤ እኔ ከጊቤ ዋን ጊቤው ቱ ጀምሬ ነው የማውቀው የነበረው። ጊቤቱ ላይ ባለቤት የሚሰራ ነበር። ከጊቤቱ ሲያልቅ ነው እንግዲህ ወደ አባይ ይሄድ ነው ማለት ነው። ሰላም ነው ሚና ይሄድ ነው እና አባይ ላይ በጣም በጣም ብዙ ብዙ ሰዎች ብዙ ልጆች ነጭ ላብ እያላባቸው እውነት ብዙም ተከፍሏቸው በጣም ሀብታሙም ሆኖም አይደለም ልጆቹም እና ክፍያውን በጣም ባነሰ እንደዛ ነጭ ላባቸውን እያላወ የሚሰሩበት የነበረው ፕሮጀክት ነው። ስቲል ፕሮጀክቱም አለ። ዛሬ ግን ተነስተው አይ ይሄ ነገር እናንተ ፈርሙ እያሉን እንግዲህ ሊያስገዱን እያሰቡ ነው አሉ። እንግዲህ አሉ ነው በዜናው። በጣም ያሳዝናል። እውነት ያሳዝናል። የራሳችን ነገር ነው። እውነት ነው። አባይ ለግብጾች ህይወት ነው። አዎ ህይወት ነው። አባይ ለግብጾች ህይወት ነው፣ ለእኛም ህይወት ነው። እኛ አባይ ሲሞላ አባይ ሲሞላ የሚገርማችሁ የመጀመሪያ ጊዜ በበጋ ስትሄዱ እንዴ እቺ ነች እንዴ እቺ ለዚች ዋ ነው እንዴ የመጀመሪያ ያልኩትን ነው የምነግራችሁ። ምክንያቱም በፕሌን ነው የምንሄደው፣ በትንሽ ፕሌን 13 ሰው በምትሄድ አቢሲኒያ በምትባል ፕሌን ነበረ የምንሄደው ከአዲስ አበባ ተነስተን እና ስታዩት ትንሽዬ ምንጭ ነች እና ይሄ ነው እንዲ አባይ ይሄን ነው ገድበው ለዚህ ነው ይሄ ሰው ሁሉ አባይ አባይ ያለው ግድብ ያለው ምናምን ያልኩት የመጀመሪያ ጊዜ ሳየው ነው ምላችሁ። ከዛ በኋላ ግን ስታዩት፣ ከዛ ክረምት ደረሰ። ክረምት ሲደርስ ግን እውነት ነው አባይ ግንድ የሚያገላብጠውን እንጨት ይዞ የሚሄደው ቀይ ነው፣ ቀይ ነው ስታዩት፣ ቀይ ነው አባይ ይዞ የሚሄደውን አፈር ይዞ የሚሄደውን እንጨት ይዞ የሚሄደውን ስታዩት ለካ እውነት ነው ትላላችሁ። እና ኬት ያ ክረምት ላይ የሚመጣው ኃይል ኬት እንደሆነ በጣም በጣም በሚገርም ሚረክል በመሆነ ነገር እና እንዳልኳችሁ ስታዩት እች ትንሽ ምናልባት ቀበና ያደጋችሁ አዲስ አበባ ውስጥ ያላችሁ ያደጋችሁ ልጆች ትንሽ ወንዞች እንደዚህ አይነት ወንዝ ነው ስታዩት፣ በትንሽ ነው የሚሆነው በጋ ላይ እና ኮመንት ዛሬ በድምፅ ይሁን። አዎ ለሚቀጥለው ስልክ ነው የማስቀምጠው፣ በስልክ ነው ኮሜንት የምቀበለው። እንደ መልክ ቴንክ ዩ ጌታ አመሰግናለሁ። እና ወገኖቼ አባይ ለህይወታችን መሰረት ነው፣ እውነት ነው፣ እውነት ነው። ግብጾችም ላይ ያስፈልጋቸዋል፣ እውነት ነው። ነገራችን ላይ በጣም ትንሽ ሆኖ ገና ግድቡ እንደተጀመረ ማለት ነው፣ ገና ግድቡ እንደተጀመረ አንዲት ግብጽ የምትኖር አሌክሳንድሪያ ውስጥ የምትኖር ጓደኛ አለችኝ እና አይገርምሽም? በትምህርት ቤት ደረጃ በትንሽ ልጆቹ ትንሾቹ ልጆች ከዚህ በፊት ስል ነበር ትንሾቹ ልጆች ማሚ የአንቺ ሀገር ሰዎች እኮ በቃ እኛ እኮ በቃ ሊገሉን ነው ምናምን ያሉት። ለምን ስላቸው ይኸው አባይን አስዋን እንደዚህ ሊገድቡበት ነው እና ውሃው ወደ እኛ አይመጣም እና ለእነሱ ህይወታቸው በጣም ደግሞ ህይወታቸው እንደሆነ ደግሞ ገና ከልጅነታቸው በትምህርት ቤት ደረጃ 6 7 እኛ ክፍል ሆኖ ሁሉ ነው የሚያስተምሯቸው እና ትንሽ ከበድ ያለ ነገር ነው የሚሆነው። እግዚአብሔር አምላክ ሰላም በሰላም እንዲጠናቀቅ እግዚአብሔር ይርዳ። ምክንያቱም ከባድ ነው ማለት ወዳልተፈለገ ነገር ውስጥ ገብቶ ሌላ ደግሞ ምስቅልቅል ነገር ውስጥ እንትን እንዳይል እና በጣም ያሳዝናል። አዎ እውነት ነው ቃልያው ስመኘው ስመኘው በጣም ነው የሚያሳዝነው። የስመኘውን ነገር የስመኘውን እኔ እንደ ቀልድ ነው ስራ ላይ ሆኜ እንደ ኢንጂነር ስመኘው እኮ ሞተ አሉኝ። ማነው ስመኘው ስል ኢንጂነር ስመኘው አባይ ሲሉኝ በቃ ቆም እንትን ያልኩኝ። ምክንያቱም ምን ሆነ መሰላችሁ፣ አንድ ጊዜ እንዳልኳችሁ ከአዲስ አበባ እኔ አዲስ አበባ ልጅ አራስ ሆኜ ባሌ ልጠይቀው ሄድ ነበረ አባይ ላይ እና አንድ ቀን አብረን አጠገብ ለአጠገብ ተቀመጥ ነች። ፕሌኑ 13 ሰው ነው የምትይዘው። አጠገብ ለአጠገብ ተቀመጥ እና እንዴት ነሽ፣ ኑሮ እንዴት ነው ምናምን እያወራን እማቀው፣ እኔ በፊት ነው እማቀው ገና ጊቤ ላይ ነው እማቀው። ጊቤ ላይ ሊመረቅ ሲል መጥቶ ነው እማቀው ኢንጂነርን እና በኋላ አጠገብ ላጠገብ ተቀመጠና በቃ እያወራ እንደው በቃ ይገርማል፣ ተራራው ምኑ ምኑ የኢትዮጵያ ተራራ ምናም ያል እያወራና እና እና እንዴት ነው በቃ በጣም ያልቃል አለ። በቃ ያልቃል ግን ኢንጂነር ልጆቹ ነው በቃ ያልቃል። የዛኔ ማላሪያ በጣም ብዙ ነበር እና እንዴት ነው ይሄ ማላሪያውን ታዲያ እንዴት ኮንትሮል ሊያደርጉት ነው ምናም ነው፣ ከባድ ነው፣ ብዙ ልጆች አሉ እየታመሙብን ነው፣ መድኃኒት ምን ትላለህ? ያልቃል በጣም በአጭር ጊዜ ውስጥ ነው የሚያልቀው እንዲህ ከሰራ ምናምን አለኝ። እና ህልሙ ድሪሙ ይሄ ነበር የሚገርማችሁ። ከዛ አዲስ አበባ ገባ። ከዛ በኋላ ስለ ቤተሰብ ማውራት ጀመር ምናምን። አዲስ አበባ ስንደርስ
ይሄ በቃ ተለያየን። ሰላሙን መልካም ሽ መልካም ቀን መልካም ጊዜ ምናምን ተባባልና ከዛ በጣም የሚገርማችሁ ሀምብል ሰው ነው። እውነቴን ነው የምላችሁ። እንዴት ምን አይነት መልካም ሰው መሰላችሁ? አብረው የሰሩ ብዙ ሰዎች አሉ፣ ኢንጂነርን የሚያስታውሱ በጣም መልካም ሰው ነበር። እና ከዛ ከተመለሰና መኪና ይዘሻል እንዲ አለኝ። አላስኩም አልኩት፣ ብቻዬን ነበርኩ እንዳልኳችሁ። ባልልጠቅ ነው አላስኩም፣ ታክሲ ነው እንትን የሚወስደው ነው። እንዴ ወዴት ነው ሰፈሬ ሲለኝ፣ አይ ሰፈሬ ወደ እሱ ሲኤምሲ ነው የሚሄደው፣ እኔ ወደ ኮተቤ ነኝ አልኩት። ኦኬ ታዲያ በዛው ነው አልፎ ልሰድሽ ምናምን አለኝ። ወሰን ወደሚባል አካባቢ ነው ይዞኝ ሄደ እና መንገድ ላይ ያወራ የዛን ቀን የነገረኝ፣ የዛን ቀን ያወቅኩት ባለቤቱ እንደሌለች፣ የዛን ቀን ያወቅኩት ልጆች እንዳሉት፣ ልጆች ጋ ትንሽ አሳርፍ ይሄዳለው ምናምን ያለኝ ማለት ነው። እና እየመጣ ቅዳሜን እሁድን ምናምን አርብን እየመጣ እንግዲህ አዲስ አበባ ልጆቹ ጋር ያሳለፈ ይሄን ያህል መስዋዕትነት የከፈለ ሰው ነበረ ኢንጂነር። ያሳዝናል። አዎ ስለ አባይ ስለተነሳ አባይ ሲነሳ እሱ የእሱ ስም ሁልጊዜ ስለሚኖር ነው። ሁሉም ሄዳችሁ ብጠይቁት ሁሉም ልብ ውስጥ ከአባይ ጎን ለጎን ኢንጂነር ስመኘው አለ። እና በጣም ያሳዝናል። እና በጣም እውነት በጣም ነው የሚያሳዝነው። እውነት በጣም ነው የሚያሳዝነው። እና አሁን